ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ለእናንተ እጅግ በጣም ለምንወዳችሁ ለምናፈቅራችሁ ቤተሰቦቻችን ሰላም፣ ፍቅር፣ መረጋጋት፣ ደስታ ለእናንተ እንዲሆን እንመኛለን። ያንንም ደግሞ ፈጣሪ እንደሚያደርግላችሁ እርግጠኞች ነን። እንግዲህ ዛሬ ማቀርብላችሁ በተለይ ለእህቶቼ ስትፈጠሩ ልዩ ናችሁ። ልዩ በመሆናችሁ ደግሞ ልዩ ለመሆን ጥረት ማድረግ አለባችሁ እንጂ ሌላ ሰው ለመምሰል ወይም ደግሞ ለገንዘብ ስትሉ ለማግኘት ስትሉ ወይም ደግሞ ከሰው ጋር ለመኖር ስትሉ ያልሆናችሁትን ነገር ሆናችሁ ደስታችሁን እንዳታጡ በህይወታችሁ ስኬታማናድ ጥሩ የምትባሉ እህቶች እንድትሆኑ በጣም የሚገራርሙ ብዙ ጊዜ የፈጀውባቸውና በጣም የሚገራርሙ ሐሳቦች ይዤላችሁ መጥቻለሁ። እስከ መጨረሻው እንደምታዳምጡኝ ተስፋ አድርጋለሁ። አዲስ የገባችሁ ሰብስክራይብ አድርጉ። ሌሎች እህት ወንድሞቼ ደግሞ ሼር ላይክ አድርጉት ሐሳቡ ጠቃሚ ነው ብላችሁ ስላሰባችሁ። እንግዲህ የዛሬ የኔ አቋም ሁሉም ሰው በዚህ ዓለም ላይ በተለይ እህቶቼ ልዩ ናችሁ። መልካችሁ፣ ድምጻችሁ፣ አቋማችሁ ብቻ ሁሉም ነገራችሁ ስትፈጠሩ እናንተን የሚመስል ሰው የለም የሚል ሐሳብ አለኝ። ስለዚህ ፈጣሪ ልዩ አድርጎ ከፈጠራችሁ ለምንድን ነው ልዩ ማትሆኑት የሚለው ላይ ሐሳብ እናቀርባለን። ልዩ መሆን አለባችሁ የሚል አቋም ስላለኝ ማለት ነው። በዚህ መሰረት እንግዲህ ትልቅ ማዋጥ ያለብን እውነትን ልንገራችሁ። እውነቱ ምን መሰላችሁ? ህይወትን አናሸንፍም ያልሆንሽውን ሰው ለመሆን ስትሞክሪ ወይም ደግሞ ያልሆንሽውን ሰው ለመሆን ለማስመሰል ስትሞክሪ ህይወትን ማሸነፍ አትችይም። መሆን ያለብሽን ስትሆኚ ትክክለኛው ወንድ ወደ አንቺ ይመጣል። ትክክለኛውን ህይወት መኖር ትችያለሽ። የሰው ልጅ ትልቁ የመጨረሻው ግብ ደስተኛ መሆን ነው። ደስተኛ ማግኘት ከፈለግሽ ደግሞ ከሰዎች አይደለም ደስታ የምታገኙው። ደስታ ውስጣዊ ነገር ነው፣ ከውስጥሽ የሚመነጭ ነገር ነው። ደስታን የሚሰጠው ፈጣሪ ነው፣ ሰላም ነው፣ መረጋጋት ነው። እነዚህ ነገሮች ደግሞ ለማግኘት ሌላን ሰውን መሆን አይጠበቅብሽም ወይም ደግሞ ለሌላ ሰው ስትይ መቀየር አይጠበቅብሽም። የተለየሽ ኮንሽ ልዩ ነሽ። በቃ አራት ነጥብ። የተለየሽ ሰው ኮንሽ ልዩ ነሽ። ስለዚህ ልዩ ኮንሽ ደግሞ ልዩነትሽን በኩራት መቀበል አለብሽ። ልትኮሪበት ይገባል። ሰዎች ወደዱሽ አልወደዱሽ who cares መጨነቅ የለብሽም። የሚወዱሽ ሊኖሩ ይችላሉ፣ የማይወዱሽ ሊኖሩ ይችላሉ። ትክክለኛ አንቺነትሽን ይሆንሽ ስትመጪ ትክክለኛ ሰዎች ወደ አንቺ ይመጣሉ። ትክክለኛ ወንድ ወደ አንቺ ይመጣል። ትክክለኛ አንቺነትሽ እየታየ ሲመጣ ሰዎች እየወደዱሽ ይመጣሉ። ስለዚህ ራስሽን ሆነሽ ብትጠይ ይሻልሻል። ትክክለኛ መሆን ያለብሽን ነገር የውስጥሽን የስሜትሽን ሆነሽ ሰዎች ቢጠሉሽ ይሻላሉ ራስሽን ሳትሆኚ ሰዎች ከሚወዱሽ። እያስመሰልሽ ሰዎች ከሚወዱሽ ራስሽን ሆነሽ ብትጠይ ይሻልሻል። ትክክለኛ ሰዎች ሰው አይጠሉም። በነገራችን ላይ ትክክለኛ ሰዎች ሰውን አይጠሉም። ፌክ የሆኑ ውሸታም የሆኑ ሰዎች ግን ሰውን ይጠላሉ። ምክንያቱም ራሳቸው ፌክ ስለሆኑ ማለት ነው። አንቺ በህይወትሽ እንዲመጣ የምትፈልጊው ሰው እውነተኛ ከሆነ ፌክ መሆን አይጠበቅብሽም። በየቀኑ ለራስሽ መንገድ ትችያለሽ። እኔ በዚህ ዓለም ላይ ልዩ ሰው ነኝ። ልዩ በመሆኔ ደግሞ አሸንፋለሁ። እኔ የተለየው ነኝ። ነገ ትልቅ ሰው መሆን እችላለሁ። ስለዚህ ፈጣሪ ማመስገን በጣም አስፈላጊ ነው። እንደዚህ ልዩ አድርጎ ስለፈጠረሽ ማለት ነው። ፌክ የሆኑ ሰዎችን ይስባሉ። ትክክለኛ የሆኑ ሰዎች ደግሞ ትክክለኛ ሰዎች ይስባሉ። ለምንድን ነው ወደ አንቺ ህይወት ውስጥ ትክክለኛ ወንዶች የማይመጡት? ትክክለኛ ስላልሆንሽ ነው። ስለዚህ አንቺ ቁርጥ ያለች ትክክለኛ በአቋሟ የምትጸና ለእውነት የምትኖር ለእውነት የምትሞት ሴት ከሆንሽ እንደዛው ደግሞ ለእውነት የሚሞትና ትክክለኛ ወንድ ወደ አንቺ ይመጣል። እንግዲህ ይሄን ማድረግ ያለብንን ጥቂት ሐሳቦች ልንገራችሁ እህቶቼ። ምንድነው እውነተኛ ሰው ለመሆን ወይም ደግሞ ራሳችሁን ለመምሰል
ማድረግ ያለባችሁ ለሚለው የመጀመሪያው ስብዕናችሁ ማሳደግ ነው። ስብዕና ደግሞ ዝም ብሎ አያድግም። የውስጥ ሰላም ካለሽ ነው። የውስጥ ሰላም ካለሽ ከውጪ ማረጋገጫ አትፈልጊም። ሰዎች ቆንጆ ነሽ ጎበዝ ነሽ ስላሉሽ ጎበዝ አትሆኝም ወይም ደግሞ ሰነፍ አትሆኝም። ውስጥሽ ጥንካሬና አንቺ ጎበዝ ከሆንሽ ውስጥሽ ሰላም ካለ ሰዎች አሉም አላሉም ይሳካልሻል። ሌላው በየቀኑ ራስሽን መጠየቅ አለብሽ። ማታና ጠዋት ማሰብ አለብሽ። ምንድነው የሚመችሽ ነገር ምን ማድረግ ነው የምትፈልጊ የሚለው ነገር በተደጋጋሚ ስታስቢው ከዛ በኋላ የምትወጂውን ትክክለኛውን ነገር መሆን ያለብሽን ነገር እያገኘሽ ትሄጃለሽ ማለት ነው። ሌላው እስቲ አዲስ ነገር ልሞክር በይ። ለምሳሌ ከዚህ ፊት የምትመገቢው ምግብ በህይወትሽ ደስተኛ ካልሆንሽ ምግቡን ቀይሩ እስቲ። ሁሌ ስጋ የምትበይ ከሆነ ሽሮ ሁሌ የምትበይ ከሆነ ደግሞ መሃል ላይ ደብለቅ ያርሽ የተለያየ ነገሮችን ሞክሪበት። ይሄ ራሱ አንድ አዲስ ነገር መሞከር ነው። ሁሌ ተመሳሳይ ምግብ መመገብ ራሱ እኮ በህይወት እንድንሰለች ያደርገናል። ሌላው አንድ አይነት ጸጉር ለምሳሌ የምትሰሪ ከሆነ የጸጉር ስታይልሽን ቀይሪው እስቲ ሞክሪው። ሌላ አይነት አንድ አይነት ትምህርት የምትከታተይ ከሆነ ትምህርትሽን ቀይሪው። አዲስ ነገር ያወቅሽ ስትሄጂ አዲስ ችሎታ ታዳብሪያለሽ። በራስሽም ደግሞ እየተማመንሽ ትሄጃለሽ ማለት ነው። ይሄን ስላችሁ ግን ጥንቃቄ መደረግ ያለባችሁ ነገሮች አሉ። አንደኛ አዳዲስ ነገር ሞክሩ ስላችሁ አደገኛ የሆነ ነገር እንዳትሞክሩ እህቶቼ። አደገኛ የሆነ ነገር እንዳትሞክሩ፣ በተለይ ሃይማኖታችንና ባህላችን የማይፈቅደው ነገር። ሌላው አዲስ ነገር ለመሞከር የሚያግዝሽን አንዳንድ ቱቶሮችን ትምህርቶችንም ተከታታይ። ሶስተኛው ትልቁ ነገር ከምቾት መውጣት ነው። ብዙዎቻችን ከወንድ ከተለያየን ምን ሞት ይመስለናል። እየሰራን ያለውን ስራ ከተውን ተረበን ምን ሞት ይመስለናል። ነገር ግን ዓለም ደግሞ በዚህ አይነት መልክ አይደለም እየሄደች ያለችው። ዓለም ለፈሪዎችና ላይናፋሮች አትሆንም። ስለዚህ እስቲ ደፈር ብለሽ ከማታውቂያቸው ሰዎች ከአዳዲስ ሰዎች ጋር አዲስ ልምድ ካላቸው ሰዎች ጋር አውሪ። አዲስ ነገር ልታገኝ ትችያለሽ። ይሄን ለማድረግ ደግሞ በአንዴ ምናልባት ከፈሪነትና ከአይናፋርነት ላትላቀቂ ትችያለሽ። በትንሹ መጀመር በጣም አስፈላጊ ነገር ነው ብዬ አስባለሁ። አራተኛ ትልቅ ማወቅ ያለብን ነገር ምን እንደምትመሲ አትጨነቂ። ብዙ እህቶቻችን ጧት ምን ለበስኩ መልኬ እንደዚህ ሆነ ከሳ ወፈርኩ ብላችሁ ትጨነቃላችሁ። ለዛ አትጨነቁ። በነገራችን ላይ አንቺን እያየ ከሳችሁ ወፈረች የሚልሽ በጣም ጥቂት ሰው ነው። በመክሳትሽ በመወፍረሽም ደግሞ በአንቺ ላይ ተጽዕኖ የሚያሳድሩ ጥቂት ሰው ነው። ሁሉም በራሱ ህይወት ውስጥ ይገኛል። ሁሉም ስለራሱ ነው የሚጨነቀው። አንቺን የሚያይ ስላንቺ የሚጨነቅ ሰው የለም በነገራችን ላይ። ስለዚህ ሁሉም በራሱ ዓለም ውስጥ ይዋልላል። አንቺ አሁን ስለ ሰው አታስቢም፣ ስለራስሽ ነው የምታስቢ። ስለዚህ ሰውም እንደዛ እንደሆነ ማወቅ መቻል አለብሽ። ማንም ስላንቺ የሚያስብ ሰው የለም። ስለዚህ በራስሽ ዛቢያ ላይ ነው መሄድ ያለብሽ። ሌላው በራስሽ መተማመን በጣም አስፈላጊ ነው። የሚሰማሽን ግለጪ፣ አትደብቂ። ከተናደርሽ ንዴትሽን ተናድጃለሁ ብለሽ ተናገሪ፣ አታምቂ። ውስጥሽ ያልተመችሽ ነገሮች እየታመቁ ሲሄዱ ያስረጅሻል፣ እድሜሽን የሚያሳጥረዋል። ከማውራት ደግሞ ማዳመጥ በጣም አስፈላጊ ነገር ነው። አዳምጡ። ነገር ግን አንዳንዴ በደንብ የምታውቂው ነገር ካለና ለሰዎች የሚጠቅም ከሆነ ሐሳብሽን ግለጪ። ስድስተኛ ፍላጎትሽን አስረግጪ። በተለይ እዚህ ጋር እህቶቼ በደንብ ማወቅ ያለብን ነገር ምንድነው? ለሚያፈቅራችሁ፣ ለሚወዳችሁ፣ ለምትወዱት፣ ለምታፈቅሩት ወንድ ምን እንደምትፈልጉ በደንብ አስረግጡና ተናገሩ። ቀስ መስመራችሁንም አስምሩ። ለምሳሌ እኔ እየጠፋ የሚመጣ ወንድ አይመቸኝም። ጻቢያውን የሚቀያየር ወንድ አልፈልግም። ብር የሚጠይቅ ወንድ አልፈልግም። ካላማዬ የሚያሰናክለኝ ወንድ አልፈልግም ብላችሁ ካስቀመጣችሁ ያንን ፍላጎታችሁን በደንብ አስረግጡና ተናገሩ። ምስጋና ደግሞ ላደረጋችሁ ነገር ሰዎች ከሰጧችሁ ምስጋናን ተቀበሉ። ምስጋናን ብዙዎቻችን አንቀበልም። ይሄ ትክክል አይደለም። ትክክለኛ አቋቋም ደግሞ ይኖራችሁ። መንገድ ላይ ስትሄዱ፣ ቤት በምትቀመጡበት ጊዜ፣ ቤት ውስጥ ስራ በምትሰሩበት ጊዜ እግራችሁ እንዳያብጥ፣ ሰውነታችሁ እንዳይደነዝዝ። ብዙ እህቶቻችን ከእግር ጋር በተያያዘ ቆመው ስራ የምትሰሩ እህቶቻችን እየነገራችሁ ነው እግራችሁ እንደሚያብጥ። እንደዚህ አይነት ነገሮች እንመለከታለን። ስለዚህ አንዳንድ ነገሮችን አስተካክሉ። የፈለገ ሳንቲም ብትሰሩ ብር ብትሰሩ ጤነኛ ካልሆናችሁ
ይሄን ነገር ነገ የሰራችሁትን ነገር ማየት አትችሉም ሌላው አይን እያያችሁ አውሩ አይን አፋራቱ ነው ደፋር መሆን አስፈላጊ ነው አይን እያያችሁ አውሩ ሲባል ግን ሰው ላይ ማፍጠጥ ሳይሆን ተገቢው ነው ኮንፊደንስ በላያችሁ ላይ እንዲታይ ነው ሌላው ራስሽን ማክበር ነው አንቺ ለራስሽ ቦታ ካሰጠሽ እንዴት ብሎ ፍቅረኛሽ ቦታ ይሰጥሻል ራስሽን ካላከብሽ ወንድ አያከብርሽ እኔ ቆንጆ ሴት ነኝ ጎበዝ ነኝ መለወጥ እችላለሁ ቤስት ሴት ነኝ ብለሽ ካሰብሽ እንደዛው ነው ወንድ ልጅም ቦታ የሚሰጥሽ ማለት ነው ስለዚህ ይሄን ለማድረግ በደንብ ጊዜያችሁን ጉልበታችሁን መቆጠብና እነዚህ ነገሮች በተገቢው መልኩ መጠቀም አስፈላጊ ነው እረፍት መውሰድ አሪፍ ምግብ ለራስ ይቆርሱ አያሳንሱ እንደሚባለው መርጣችሁ መብላት እረፍት ማድረግ ውስጣችሁ ማዳመጥ አንድ ነገር ከደበራችሁ እንደደበራችሁ ውስጣችሁ ይነግራችኋል መተው ደስ ካላችሁ መቀጠል ስለዚህ ውስጣችሁ ማስገድድና ማስጨነቅም ጥሩ አይደለም የምትወጁና የማትወጁን ደግሞ መለየትን በጣም አስፈላጊ ነው የጭንቅላትሽን ውስጥሽ ያለውን ነገር በተለይ የምትወጁና የማትወጁን ነገር መናገር መቻል አለብሽ ገና ለገና ከሰዎች ጋር ጣላለሁ ብለሽ የምታምኝበትና የምትወጁን ነገር ማጣት የለብሽም የማትወጂው ነገር ደግሞ ሊፈጸምብሽ አይገባም ስለዚህ የማትፈልጊውን ነገር ይግድ በመጣላት በመጨቃጨቅ በመደባደብ ሰው ለሰዎች መናገር ያለብሽ ሰዎችም በሚያከብርና በተገባ ቋንቋ ማስረዳት ድምጽሽን በተለሳለሰና እርጋታ በተሞላው መልኩ ለሰዎች ማስረዳት በጣም አስፈላጊ ነገር ነው ከዚህ በተጨማሪ ትልቅ ደግሞ እህቶቼ ማወቅ ያለባችሁ የሚመቻችሁ ልብስ ልበሱ ልብስ በሰው ላይ ኮንፊደንስ የመጨመር በራስ የመተማመንና ጥሩ ስሜት እንዲሰማቸው የማድረግ አቅም ስላለው ትልቅ የተቦራቀቀ ልብስ ወይም አካላችሁን የሚያጋልጥ ልብስ ሳይሆን አንቺን ወጣት ቀጭን እንዲሁም ደግሞ ጤነኛ የሚያስመስልሽ ልብስ መልበስ በጣም አስፈላጊ ነው የሚል ሐሳብ አለኝ ከሁሉ ነገር በላይ እንግዲህ መጨረሻ ላይ የምነግራችሁ ልዩ ሁኑ ሰው ለማምሰል መሞከር ጥሩ አይደለም ራሳችንን ከሆን የሚወዱ ሰዎች ይመጣሉ የማይወዱ ሰዎች ሊኖሩ ይችላሉ ማንንም ሊጨንቁ አይችልም ሰዎች ስለጣሉን ራሳችንን በመሆን ስለዚህ የሚወዱን ሰዎች እየበረከቱ እንደሚሄዱ በመገንዘብ ልዩ መሆን በጣም አስፈላጊ ነው ብዬ አስባለሁ ለሴት ልጅ ይሄ ሐሳብ ጠቃሚ ነው ብላችሁ ካሰባችሁ ሼር ላይክ አድርጉት ስላዳመጣችሁኝ አመሰግናለሁ መልካም ጊዜ ለእናንተ ለወንድሞች ይላል